ከሰሞኑ አዳዲስ አዋጆች በስፋት ለፓርላማ እየቀረቡ ነው። በዚህ ቪዲዮ ያለ ፍርድ ቤት ማመልከቻ ንብረት እንዲታገድ የሚፈቅድ ረቂቅ አዋጅ ለፓርላማ ስለመቅረቡ እንመለከታለን። ሰላም፣ ይህ አዲስ ቢዝነስ ነው። የንብረት መውረስን ሊያስከትል ከሚችል ምርመራና ክስ ጋር በተያያዘ የፍትህ ሚኒስትር ወይም እሳቸው የሚወክሏቸው ኃላፊ ለሶስት የሥራ ቀናት ንብረት እንዲታገድ ትዕዛዝ እንዲሰጡ የሚፈቅድ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ትዕዛዙ የሚሰጠው የሚታገደው ንብረት በተፋጠነ ሁኔታ ሊሸሽ ወይም ኢኮኖሚያዊ ጥቅሙን ሊያሳጣው የሚችል ድርጊት መኖሩን ሚኒስትሩ ሲያምንበት መሆኑን በረቂቁ ላይ ሰፍሯል። ይህን ስልጣን ለፍትህ ሚኒስትሩ የሚሰጠውና ለተወካዮች ምክር ቤት የቀረበው የንብረት ማስመለስ ረቂቅ አዋጅ ነው። በ8 ክፍሎችና በ57 አንቀጾች የተዋቀረው ረቂቅ አዋጅ ለፓርላማ ቀርቧል። ረቂቅ አዋጁ ምንጩ ያልታወቀ ንብረትን ስለማስመለስ፣ በንብረት ማስመለስ ሂደት ምርመራ ስለሚከናወንበት ሁኔታና ስነ ስርዓት እንዲሁም ስለ ንብረት ማገድና መያዝ ድንጋጌዎችን ይዟል። ንብረት የመውረስና የማስተዳደር ጉዳዮችን የያዙ ድንጋጌዎችም በረቂቅ አዋጁ ውስጥ ተካተዋል። የአዋጁ ዋነኛ ዓላማ የወንጀል ፍሬ የሆኑ ንብረቶችንና ገንዘቦችን ውጤታማ በሆነ መልኩ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል የሕግ ማዕቀፍ ማበጀት መሆኑ የረቂቅ አዋጁ ማብራሪያ ያስረዳል። የንብረት ማገድና መያዝን የተመለከተው የረቂቅ አዋጁ ክፍል ንብረት ሊታገድ ስለሚችልበት አግባብ በዝርዝር ያብራራል። በረቂቅ ድንጋጌው መሰረት የንብረት መውረስ ሊያስከትል የሚችል ምርመራ እየተካሄደ ከሆነ፣ ክስ ከቀረበ፣ በተከሳሹ ላይ የጥፋተኝነት ውሳኔ ከተሰጠ ወይም ሌላ በቂ የሆነ ምክንያት ሲኖር ንብረቱ እንዲታገድ ወይም እንዲያዝ ለፍርድ ቤት ማመልከቻ ሊቀርብ እንደሚችል ያትታል። ይህን ማመልከቻ የሚያቀርበው አቃቤ ሕግ ወይም መርማሪ ስለመሆኑም ረቂቅ አዋጁ አመልክቷል። ይህ ድንጋጌ ቢኖርም የሚታገደው ንብረት በተፋጠነ ሁኔታ ሊሸሽ ወይም ኢኮኖሚያዊ ጥቅሙን ሊያሳጣው የሚችል ድርጊት መኖሩን ሲያምንበት የፍትህ ሚኒስትር ንብረቱ እንዲታገድ ትዕዛዝ ሊሰጡ እንደሚችሉ ረቂቁ ላይ ሰፍሯል። የረቂቅ አዋጁ ማብራሪያ ይህ ንብረት እንዲታገድ ትዕዛዝ የመስጠት ስልጣን ለሚኒስትሩ የተሰጠው በሶስት ቀናት ውስጥ የእግድ ማመልከቻ ለፍርድ ቤት እንደሚያቀርብ በማሰብ መሆኑን ያብራራል። የፍትህ ሚኒስትር የእግድ ትዕዛዙን ከሰጡ በኋላ ባሉት ሶስት የሥራ ቀናት ውስጥ የፍርድ ቤት እግድ መጠየቅ እንዳለበት ረቂቅ አዋጁ ያትታል። ለፓርላማ የቀረበው የንብረት ማስመለስ ረቂቅ አዋጅ አክሎም የፍርድ ቤት እግድ ካልተጠየቀ ትዕዛዙ በራሱ ጊዜ ቀሪ ይሆናል ይላል። በተጠቀሰው ሶስት የሥራ ቀናት የእግድ አቤቱታ ለፍርድ ቤት የቀረበ እንደሆነ የእግድ ትዕዛዙ አቤቱታው ከቀረበበት ቀን ጀምሮ ፍርድ ቤት ውሳኔ እስከሚሰጥበት ቀን ድረስ ጸንቶ እንደሚቆይም ረቂቁ ያስረዳል። ረቂቁ የማገድ ትዕዛዝ ማመልከቻ የቀረበለት ፍርድ ቤት አቤቱታው ከቀረበበት ቀን ጀምሮ ባሉት 15 ቀናት ጊዜ ውስጥ ይወስናል ይላል። ሆኖም ግን ፍርድ ቤቱ በተጠቀሰው የጊዜ ገደብ ውስጥ ትዕዛዝ ካልሰጠ ተገቢ ነው ብሎ ለሚወስነው የጊዜ ገደብ ተጨማሪ የእግድ ጊዜ የመስጠት ስልጣን በአዋጁ ተሰጥቶታል። አቃቤ ሕግ በሶስት ምክንያቶች ንብረት ታግዶ እንዲቆይ ለፍርድ ቤት ሊያመለክት እንደሚችል ረቂቁ ላይ ተገልጿል። በረቂቁ ላይ የሰፈሩት እነዚህ ምክንያቶች ንብረቱ በማንኛውም ሰው ይዞታ ውስጥ ቢቆይ በንብረቱ ላይ ሊደርስ የሚችል ጉዳት የማይኖር ከሆነ፣ ለንብረቱ ኢኮኖሚያዊ ጥበቃ የተሻለ እንደሆነ ወይም በንብረቱ ልዩ ባህሪያት ምክንያት ባለበት መቆየቱ አስፈላጊ ሆኖ ሲገኝ የሚሉ ናቸው። በሌላ መረጃ ደግሞ መንግስት ለመሬት ሊዝ ዋጋ ከሚጠይቀው በላይ እስከ 50 እጥፍ ከፍ ብሎ እንደሚሸጥ ሰምተናል። በ10 ከተሞች የተካሄደ የከተማ መሬት የሊዝ ገበያ ጥናት ይፋ ተደርጓል። የፖሊሲ ጥናት ኢንስቲትዩት ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር በ10 ከተሞች ያካሄደውን የከተማ መሬት የሊዝ ገበያ ጥናት ይፋ አድርጓል። የከተማ መሬት የሊዝ ገበያ ባህሪያት በኢትዮጵያ በሚል መነሻ በሀገሪቱ በሚገኙ የተመረጡ 10 ከተሞች ላይ የተካሄደው የከተማ መሬት የሊዝ ገበያ ባህሪያት ጥናት ይፋ ተደርጓል። የጥናቱ ዋና ዓላማ በከተሞቹ የሚታየውን የሊዝ መሬት አሰጣጥ ችግሮች በመፍታት የተሻለ የመሬት አጠቃቀም እንዲኖር ለማስቻለው ተብሏል። ግኝቱ ችግሮቹን በመፍታት በቀጣይ ለሀገሪቱ ኢኮኖሚ እድገት ወሳኝ ሚና እንዲጫወት የሚያግዝ መሆኑም ተብራርቷል።
በፖሊሲ ጥናት ኢንስቲትዩት ከፍተኛ ተመራማሪ የሆኑት ዶክተር ዩኤል ታምራት እንዳሉት በሊዝ ጨረታ መሬት ለመውሰድ አሸናፊ ከሆኑት 636 ተጫራቾች መካከል ጥናቱ በተደረገበት ወቅት 71 በመቶ የሚሆኑት ስራ አልጀመሩም። ጥናቱ በተካሄደበት ወቅት መሬት ለመውሰድ ተጫርተው በሊዝ አሸናፊ የሆኑ ሁለተኛ ወይም ሶስተኛ ደረጃ የያዙ 636 ተጫራቾችም ተካተዋል። እንዲሁም ከ2002 ዓ.ም ተመረተ ጀምሮ የተሰነደ የመስሪያ ቤቶች መረጃ በግብአትነት መወሰዱን ገልጸዋል። በአዲስ አበባ፣ አዳማ፣ ድሬዳዋ፣ አሶሳ፣ ጋምቤላ፣ ባህር ዳር፣ ሐረር፣ ሐዋሳ፣ ጅጅጋና ሰመራ ከተሞች በሊዝ ጨረታ መሬት በወሰዱ ግለሰቦችና በመሬት ተቋማት ላይ ጥናቱ መካሄዱን ተናግረዋል። የግንባታ ግብአት እጥረት፣ የፋይናንስ አቅርቦት ችግር፣ የመሰረተ ልማት አለመሟላት በዋናነት ወደ ስራ ላለመግባታቸው ምክንያት መሆኑን መሬት የወሰዱ ግለሰቦችና ተቋማት መናገራቸውን አስረድተዋል። የመረጃ አያያዝ ችግር፣ ከተጫራቾቹ አንጻር የሚቀርበው መሬት አነስተኛ መሆን፣ የክትትልና ቁጥጥር ስራው አነስተኛ መሆን በሊዝ ጨረታ መሬት በሚቀርብበት ወቅት የሚያጋጥሙ ችግሮች መሆናቸው በጥናቱ መለየቱንም ተናግረዋል። የሊዝ ጨረታ ካሸነፉ በኋላ መሬት ወስዶ ወደ ስራ ለመግባት ከአንድ ዓመት ጊዜ በላይ እንደሚፈጅም ጠቁመዋል። የሊዝ ዋጋው በከተሞች መካከል ትልቅ ልዩነት እንዳለውና ለጨረታ በሚቀርብ የሊዝ መነሻ ዋጋና በሚያሸንፈው መካከል እስከ 50 እጥፍ ልዩነት መኖሩም በጥናቱ ተመላክቷል። በሊዝ ከሚተላለፉ ቦታዎች አብዛኛዎቹ የተለያዩ መሰረተ ልማቶች ያልተሟሉላቸው መሆኑንም ተናግረዋል። ጥናቱ በከተሞቹ የመሬት አጠቃቀም ችግር መኖሩን ያመላከተ ሲሆን የመሬት አጠቃቀምና አያያዝ ለከተሞች እድገት ወሳኝ በመሆኑ ግኝቱን በአግባቡ ልንጠቀምበት ይገባል ብለዋል። የተቀናጀ ዘመናዊ የሊዝ ስርዓት መዘርጋት፣ የተጀመሩ የዲጂታል ስርዓቶችን የበለጠ ማጠናከር፣ በመሬት ላይ የሚሰሩ ባለሙያዎችን አቅም ማጠናከር እንደ መፍትሄ መወሰድ እንደሚገባውም ገልጸዋል። መሬት በሊዝ ጨረታ ከመተላለፉ በፊት በቂ መሰረተ ልማት ማሟላት እንደሚገባና የተላለፈው ቦታ በአግባቡ ስራ ላይ መዋሉን በተመለከተ ክትትልና ቁጥጥር ሊደረግ እንደሚገባም አሳስበዋል። ከዚህ በተጨማሪ የሊዝ መረጃን በአግባቡ መያዝ፣ የሊዝ ጨረታ ሲወጣ ማህበራዊ ሚዲያንና ሌሎች የመገናኛ ዘዴዎችን በመጠቀም ተደራሽ ማድረግና ግልጸኝነትን ማስፈን እንደሚገባም ጠቁመዋል። በሊዝ መሬት ወስደው ወደ ልማት ባልገቡ አካላት ላይ የሚመለከተው ተቋም በሚያከናውነው የክትትልና ቁጥጥር መላላት ምክንያት በ95 በመቶ በሚጠጉት ላይ እርምጃ አለመወሰዱ በጥናቱ ተመላክቷል። ከዚሁ ጋር በተያያዘ ከሰሞኑ የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የሁለተኛ ዙር የመሬት ሊዝ ጨረታ አሸናፊዎችን ይፋ ማድረጉ ይታወሳል። በቢሮ የለማ መሬት ማስተላለፍ ቡድን አስተባባሪ አቶ ሀብታሙ ተስፋዬ በግንቦት ወር በይፋ ተከፍቶ አሸናፊዎቹ የተለዩት የሁለተኛው ዙር የመሬት ሊዝ ጨረታ አሸናፊዎች ስም ዝርዝር ይፋ መደረጉን ገልጸዋል። እንደ አቶ ሀብታሙ ማብራሪያ በዚህ ጨረታ ዝቅተኛ ዋጋ የተመዘገበው በንፋስ ስልክ ላፍቶ ክፍለ ከተማ ሲሆን ይህም በካሬ ሜትር 20,100 ብር መሆኑን ጠቅሰዋል። ከፍተኛው ደግሞ በቂርቆስ ክፍለ ከተማ መሆኑንና በካሬ ሜትርም 478,000 ብር እንደሆነ ኃላፊው ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።